እኔ እስልምናን መቀበል ፈልጌ ነበር፣ ቤተሰቦቼን ግን እንዳላጣቸው ፈራሁ። ነይ ግቢ፣ ልልክልሽ ነው። ግቢ ላናግርሽ። ልኬልሻለሁኝ። እሺ ነይ። ሰላም፣ እንዴት ነሽ? ይሰማል? ይሰማሻል? ወጣሽ? እሺ፣ እኔም ሁሱ እያልሽ ነው። እሺ ነይ ግቢ። ናርዲ፣ ልኬልሻለሁኝ። ፈቃደኛ ከሆንሽ ግቢና ላናግርሽ። ናርዲ ሰላም። እንዴት ነሽ? ደህና ነሽ? እኔም እንደዛው ነው። ያው እንትን ለማለት ፈልግ ነበረ፣ ግን ቤተሰቦችን ለማጣት በጣም ነው የፈራሁት። ማለት እኔ አባቴ ቄስ ነው ገባ እና በጣም ነው የከበደኝ። በቃ እኔ ካሰብኩበት 3 ዓመት ከዛ በላይ ይሆነኛል። የምሬን ነው የምልህ። ግን ቤተሰቦች ለነሱ ብዬ በቃ ራሴን እየጎዳሁ ነው ያለው። ይኸውልሽ አንድ ነገር አስ እና ይሄ ምንም እንትን ማግራኝ ነው ስምኝ። እሺ እንሞታለን ናርዲ፣ እዚህ ምድር ላይ የምንቆያት ጊዜ ውስን ነች። በምንሞት ጊዜ ከአምላክ ፊት ብቻችንን የምንቆምበት ቀን አለ፣ የሚጠይቅብንም ቀን ይመጣል። እስልምናም ለሁሉም ነቢያቶች እያስያዝኩን በየጊዜው ልክ የላቸው ነበር። የሰው ልጆች ተከተላችሁ ወይም አልተከተላችሁም ብሉ፣ ለየብቻችን ከፊቱ ቁመን የምንጠየቅበት ቀን አለ። አይ የዛኔ ቤተሰቦችን ፈርቼ አልያዝኩም ብትይ አይሰማሽም አምላክ። እንትን አይደል ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ማ ሚንኩም ሚን አሐድን ኢላ ሰዩከልሙሁ ረብሁ ለይሰ በይነሁ ወበይነሁ ቱርጁማን አሉ። የሰው ልጆች ሆይ ከፍርዱ የፍርድ ቀን ከየዛኔ ከቀብራችሁ ከተቀሰቀሳችሁ በኋላ ከእናንተ አንድም ሰው ሳይቀር ከአምላኩ ፊት ቁሙ፣ እያንዳንዳችሁ በተናጠል በአምላካችሁና በእናንተ መካከል ንግግር ታደርጋላችሁ፣ ያለማንም አስተርጓሚ ብለው ተናገሩ። ከእናንተ አንድም የለም ያለማንም አስተርጓሚ ከአምላኩ ጋር የሚያናግር ቢሆን እንጂ አምላኩ የሚያናግረው ቢሆን እንጂ። ልብ ብላችሁ ስሙ እንዳለ ለፍርዱ ቀን ሁላችንም የሰው ልጆች ከቆምን በኋላ በተናጠል ነው የምንጠራው። አከሌ ና ትባላለህ፣ በመልአክ ነው የምትወሰደው። አንድ ማምለጥ የለም። እነዚያ መላእክቶች ይዘው ወዴት ይሄዳሉ? ወደ አላህ ስብሓነ ወተዓላ ዘንድ። በአንተና በአላህ መካከል ማንም አስተርጓሚ ሳይኖር አላህ ይጠይቀሃል። እድሜ ሰጥቼህ ነበር ይሄን ያክል አይደል ይልሃል። አዎ። እንዲህ አይነት ጸጋ ሰጥቼህ ነበር። አዎ። እስልምና ልኬልህ ነበር ተከተልክ ብሎ ይጠይቀሃል። እያወቀ ማለት ነው። ለምንድን ነው እያወቀ ታዲያ የሚጠይቅህ? አንተ በራስህ ጊዜ ስህተትህን አምነህ እሺ፣ ይቅርታሽ እየሰማ ነው። እሺ አዳምጡ። አንተ በራስህ ጊዜ ስህተትህን አምነህ ከእርሱ ፊት እንዳልበደለህ እንድታውቅ ዘንድ ወላሂ አምላክ በጣም አዛኝ ነው። ክደኸኛልና ቀጥታ ገሃነም ግባ ብሎ አይከታቸውም። የውመል ቂያማ ማለት ነው። ና ባሪያዬ ይልሃል፣ በአንተና በእርሱ መካከል። እንዲህ እድሜ ሰጥቼህ ነበር፣ ጸጋን ሰጥቼህ ነበር፣ በርካታ ውለታ ነው እየልሃለሁ። እስልምናንም ለነቢያቶች ልኬልህ ነበር፣ እኔም በብቸኝነት እንድትገዛኝም አዘውህ ነበር። ያን ተቀብለሃል ይልሃል። የዛኔ ምንድን ነው መልሳችሁ? አይ አምላኬ፣ ቤተሰቦችን ፈርቼ አልተከተልኩም። ይሄ ነው መልሳችሁ? ይሄን እንዳዘጋጃችሁ እወቁት። ይሄ ነገር አይጠቅሟቸውም ቤተሰቦቻችሁ። ግልጽ ነው አይደለም? ሸሃዳ ማለት ምንድን ነው? ሸሃዳ ማለት የአምላክህን የአላህን አንድነት፣ እርሱ በብቸኝነት የሚመለክ እውነተኛ አምላክ መሆኑን መመስከር። ይህንን እንደሚያው መቼ እንደምታውቁ ታውቃላችሁ። ሱብሓነላህ። አላህ ምን አለ? የውመኢዚ ይወፊህም ላሁ ዲነሁም ልሐቅ አለ።
የዛኔም ምድር ላይ ሲሰሩት የነበሩትን ምንዳቸውን እከፍላቸዋለሁኝ አለ። የፍርዱ ቀን ወያዕለሙነ አና ላሀ ሁወ ልሐቁ ልሙቢን አለ። የዛኔ በትክክል ትክክለኛ አምላካቸው አላህ እንደሆነም ሁሉም ይረዳሉ አለ። ታዲያ ምን ይመኛሉ? አላህን አንድ ጥያቄ ይጠይቃሉ። ቃል ረቢ ርጅዑን፣ አምላኬ እባክህ አንዴ መልሰኝ ወደ ምድርና አንተ ባዘዝከኝ መልኩ የምከተልበትን እድል ስጠኝ አንዴ ብሎ ይጠይቃል። ወላሂ በጣም በርካታ ቦታ ላይ አለ አላህ ስብሓነ ወተዓላ ይህን እየተናገረ ወደፊት የሚከሰት ነው። ለምንድን ነው አላህ ይህንን ነገራት የሚናገረው? ቁርአን ላይ ምን ይላል? ሩበማ የወዱ ለዚነ ከፈሩ ለው ካኑ ሙስሊሚን ይላል። እኔን ክደውኝ የነበሩ ሰዎች ከፍርዱ ቀን በኋላ ምን ነው ሙስሊም ሆነን በነበር የሚሉበት ቀን ይመጣል እያለ ይናገራል። ይህን ሁሉ የሚነግራችሁ አሁን ቀድሞ ማለት ነው። ረሕመተን ቢኩም ወላሂ አዝኖላችሁ ነው። ግልጽ ነው አይደለ? አምላክ አላህ ስብሓነሁ ወተዓላ አዝኖ ነው ይሄን እየተናገረ ያለው። በኋላ ከሞታችሁና ከእርሱ ፊት ለፍርዱ ቀን ከቆማችሁ ምን አይነት መልእክት ልካልን ነው አንተን እንድናመልክ መንገዱን የሚያሳየን አላገኘንም ብለው በእርሱ ላይ መረጃ እንዳያቀርቡ ዘንድ ያውና ነቢያት ላከ በየጊዜው ሁሉም ነቢያት አንድ መልእክት ነው የያዙ። አሻብሸር ችግር የለም። ሁሉም ነቢያት የተላኩት አንድን መልእክት ይዘው ነው። ያ ጀማ እዛ አይደለም። አላህ ስብሓነሁ ወተዓላ ሁሉንም ነቢያት በምን መልእክት እንደላካቸው ሲገልጽ ምን አለ? ወለቀድ በዐትና ፊ ኩል ኡመቲን ረሱላን አን ይዕቡዱ ላህ ወጅተኒቡ ጣጉት አለ። በእርግጥም ለእያንዳንዱ ማህበረሰብ ነቢያትን ልኬ ነበር አለ። እነዚያም ነቢያቶች ሁሉም ማስተምህሮታቸው አንድ ነበር አለ። እርሱም ምንድን ነው? አን ይዕቡዱ ላህ ወጅተኒቡ ጣጉት፣ ሰዎች ሆይ አንድ ፈጣሪን አላህን በብቸኝነት ተገዙ፣ ከእርሱ ውጭ ያሉ ባዕድ አምልኮዎችን ሁሉ ራቁ የሚል አስተምህሮት ነበራቸው። እነ አብርሃም፣ እነ ኢስሐቅ፣ እነ ያዕቁብ፣ እነ ዮሴፍ፣ እነ ሙሴ፣ እነ ዳዊት፣ እነ ሰለሞን፣ እነ ኢልያስ ሁላቸውም፣ እነ ዘከርያስ፣ እነ ዒሳ ወይንም ኢየሱስ ሁላቸውም ይሄን ነው ያስተማሩት። ኢየሱስ ለእስራኤል ልጆች ምን እንዳስተማረ ልንገራችሁ። ኢየሱስ ለእስራኤል ልጆች በመጀመሪያ ከአላህ ዘንድ የተላከ ነቢይ መሆኑን ገለጸላቸው። ምን አለ? ወኢዝ ቃለ ዒሳ ብኑ መርየም ያ በኒ እስራኤል እኒ ረሱሉላሂ ኢለይኩም፣ የማርያም ልጅ ኢየሱስ ወይንም ዒሳ ለእስራኤል ልጆች እንዲህ አላቸው፣ እናንተ የእስራኤል ልጆች ሆይ እኒ ረሱሉላሂ ኢለይኩም፣ እኔ ወደ እናንተ የተላኩላችሁ የአላህ ነቢይና መልእክተኛ ነኝ አላቸው። ሌላም ቦታ ላይ አምላክ አላህ ስብሓነሁ ወተዓላ የኢየሱስን ምንነት ሲገልጽ ምን አለ? ወረሱለን ኢላ በኒ እስራኤል አለ። ኢየሱስንም ወደ እስራኤል ልጆች ነቢይ አድርጌ ልኬዋለሁ እያለ ይገልጻል። ለእስራኤል ልጆች ተምሳሌትም አድርጌዋለሁኝ እያለ ይገልጻል። ሌላ ቦታ ላይ ሱረቱ ዝኽሩፍ ላይ ምን አለ? ኢን ሁወ ኢላ ዓብዱን አንዓምና ዓለይሂ ወጀዓልናሁ መሰለን ሊበኒ እስራኤል ይላል። የማርያም ልጅ ዒሳን ወይንም ኢየሱስን ጸጋዬን ከዋልኩላቸው መልካም ባሪያዎቼ አንዱ ነበር አለ። ከዚያም ቀጥሎ ምን አለ? ወጀዓልናሁ መሰለን ሊበኒ እስራኤል፣ ለእስራኤል ልጆችም ተምሳሌት እና አርአያ አድርጌው ነበር ይላል። ግልጽ ነው አይደል? ይህ ነው። ይህ ከሆነ እሺ፣ ይህ ከሆነ ምን አስተምሯል ኢየሱስ ወደሚለው እንምጣ። እስካሁን የነገርኳችሁ የኢየሱስን ስም ማንነት ነው፣ ከራሱ ቃልና እንዲሁም አምላኩ አላህ ስለ እርሱ ስለገለጸው ጉዳይ። እሺ እሺ፣ መሐመድን ይመጣል ብሎ የጻፈውን ነቢይ ንገረኝ። ጥሩ። የነቢዩ መሐመድን መምጣት ካበሰሩ ነቢያቶች ኢየሱስ ራሱ አንዱ፣ ነቢይ ሙሐመድን ካበሰሩ ነቢያቶች መካከል አንዱ ነው። ከእኔ በኋላ ብሎ እንዳውም ገለጸ፣ ከእኔ በኋላ አንድ ነቢይ ይመጣል እርሱም አህመድ ወይንም ሙሐመድ የሚባል ብሎ ገልጾላቸዋል። ሱረቱን አሶፍ ላይ ሂደት ታገኘዋለ። ምን ይላል? ወኢዝ ቃለ ዒሳ ብኑ መርየም ያ በኒ እስራኤል እኒ ረሱሉላሂ ኢለይኩም مصدقا لما بين يدي من التوراة ومبشرا برسول يأتي من بعد اسمه أحمد له فلما جاءهم بالبينات قالوا هذا سحر مبين له ترى يدل يا مريم لج عيسى وينم إيسوس لإسرائيل لجوش اندي هارات إن أنت إسرائيل لجوش هوي أني لأن أنت كالله زند تلاك الله تشوف نبينا ملك تنياني كأنين بهارة جمرا كرسما في تسلا تلاك ومزاحف تناقر سلا موسي مزاحف ለተውራት ምን አለ? ሙሰድቀን ሊማ በይነ የደየ ቢለ ተውራ
ከእኔ በፊት ያለፈውን ያለን የተውራትን መጽሐፍ እውን የምል የማጸድቅ አለ። ይህ ነቢያቶች አንዱ መገለጫቸው ነው። የቀደምቶችም ነቢያቶች መጽሐፍ ያጸድቃሉ፣ ከአላህ ዘንድ መጽሐፍ የተሰጣቸው ግልጽ ነው አይደለም? ነቢዩ መሐመድም ሰለላሁ ዐለይሂ ወሰለም ለሁሉም ነቢያት የተሰጡ መጽሐፍቶችን ማመን አንዱ የእምነታችን መሰረት እንደሆነ ነግረውናል። ገብታቸዋል አይደል? በዚያን ጊዜ ለነቢያቶች በተወረደው መጽሐፍቶች ሁሉ እናምናለን። ልቀጥልልህ የእኔ ወድ፣ እስከ ዛሬ ተሸውጄ የነበረው ራሱ ቆጨኛል። መልካም ልብ ብላችሁ ስሙ። ነቢዩ መሐመድን ሲገልጽ ኢየሱስ ምን አለ? ወሙበሽረን አላቸው፣ በእስራኤል ልጆች ልብ ብላችሁ ስሙ ይቃል። ወሙበሽረን ቢረሱሊን የእቲ ሚን ባዕዲ፣ ከእኔ በኋላ የሚመጣን አንድ ነቢይ ወይንም መልእክተኛ የማበስራችሁ ሲሆን አላቸው። ግልጽ ነው አይደለም? ማነው እርሱም? ኢስሙሁ አላቸው፣ ስሙም አሕመድ ወይንም ሙሐመድ ይባላል አላቸው። ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አምስት ስሞች አሏቸው። ሊየ ኸምሰቱ አስማ አሉ፣ ለእኔ አምስት ስሞች አሉኝ አሉ። አነ አሕመድ፣ አነ ሙሐመድ፣ አነ ልማሒ፣ አነ ልሓሽር፣ አነ ልዓፍ። አያቸው አይደለም? ይሄ ተናግሯል እና ማንም ነቢይ ስለ ነቢዩ ሙሐመድ ሳያበስር የሞተ የለም። ይገርማችኋል፣ ማንም ነቢይ ስለ ነቢዩ ሙሐመድ ሳያበስር ያለፈ ነቢይ የለም። አምላክ አላህ የሁሉንም ነቢያት ቃል ኪዳን በአንድ የቁርአን አንቀጽ ላይ ገልጾታል። ሱራ አልዕምራን ላይ ሁሉንም ነቢያት ቃል ኪዳን ይዤባቸዋለሁኝ፣ አንድ ነቢይ ከእናንተ በስተ መጨረሻ በሚመጣ ጊዜ በእርሱ ልታምኑ ከጎኑ ሆናችሁ ልታግዙት እያለ ገልጾላቸዋል። ይህ ማለት በየጊዜያቸው ስለዚያ ነቢይ መልካምነትና ደግነት፣ እውነተኛነት ይናገሩ እንደነበር ይገልጻል። እሺ፣ ይህ ነው እና ናርዲ፣ ወደ ራስሽ ተመለሽና አስቢው። ነገ ከአምላክሽ ፊት ስለ ቤተሰብሽ አትጠየቂም። ገብቶሻል አይደለም? እዚህ ዓለም የምንኖረው ውስን ጊዜ ነች። ይህ ህይወታችንን ሙከራ እናድርገው። ሃይማኖት ከባድ ነው። ነገ የዘላለም ህይወት ወይ የምታገኝበት ነው የጀነትን ዓለም ወይንም ደግሞ የዘላለም የእሳት የገሃነምን ዓለም የምትኖሩበት ጉዳይ ነው። ሙከራ ሊሆን አይገባም። ሃይማኖት ብዙ ነገር መስዋዕት ሆናችሁ ለሰው ልትተው ትችላላችሁ፣ ለቤተሰብ ምናምን። ሃይማኖት ግን ቀልድ አይደለም። ግልጽ ነው አይደለም? ይህን ሰማይ ምድር ፍጥረት ዓለምን ሁሉ ያስገኘን አምላክ ክህደህ መኖር ማለት ለቤተሰብ ብለህ ምንኛ ኃይለኛ ክህደት ነው። ወላሂ ላዚም ግልጽ ነው አይደለም?